ያንተን ስም ነገረኝ እስቲ። አብርሃም ገብርኤል ይባላል። ያ ሁለተኛውስ? ሁለተኛ ሰውስ? ያኛው ጆዋር። ኦኬ። ዛሬ ለመጀመሪያ ጊዜ ነው ፍርድ ቤት የገባ ማለት አይቻልም። እቺ ታንዛኒያ አይታል። የዛሬው ልዩ የሚያደርገው ምንድን ነው? አረ ዛሬው ጥያቄው እዛኔ ተከሰል ነበረ፣ ግን ዛሬ ምስክር ሆነን ነው የገባ ነው። ለይነቱ በጣም ይባሉ ምስክር ነው። አሁን ቅድም ፍርድ ቤት ውስጥ የሞተ ሰው ብለህ ተናግረሃል። የሞተው ሰው በምንድን ነው የሞተ? በመሳሪያ ተኩስ። ለምንድን ነው የገደሉት? ያው ደክሞ አሰረፉ ዝም ስላቸው እንብስሉ ነው ተኩስ። የት ሀገር ሰው እንደሆነ ያው ኢትዮጵያዊ ነው አሁን የሚያውቀው። ምዕራብ አደባቸው ተባለ። ምዕራብ አደባቸው የድያ ሰው ነው። ሌላ የሚሉት እዚህ መንገድ ላይ ሰው በውሃ የሞቱ ሰዎች አሉ የሚባለው ሆኑ ከኛ ጋር የመጡት ራሱ ወደ 250 ወጥተን ነበረ። ሲቆጠር 240 ነው 30 ምናምን የሚሆን ብዙ 12 ልጆች የሚሆን የት እንደገባ አንድ ትግራይ ነበረች ልጅ 8 ዓመት ልጅ ይዘው እሷም የት እንደገባች አጠር ከልጅው ስትቆጠሩ ማለት ነው። በኋታ ውስጥ ዳይ ወጥተን ስንቆጠር የለ ሱ ልጆች ነበሩ። አንተ ታንዛኒያን አይተሃል፣ ይሄንንም አይተሃል። ምንድን ነው የአሁኑ ሽግር እንዴ ነው? ኧረ የአሁኑ ሲመልለ ይባሳል። በጣም አሪፍ ነው፣ ግን መንገዱ ከባድ ነው። ቢሆንም እግዚአብሔር እስሩ ምንም አይደለም። እስሩማ እኔ መኖሪያ ነው እንጂ ተመስገን። ታንዛኒያ እዚህ በጣም ተመስገን። ኦኬ ይለውጣል። አይ ቲንክ አሁን አንተ ብዙ ነገር ተምረሃል ብዬ አስባለሁ። ለሌሎቹም ትነግራላችሁ እናንተ ያሰባታችሁ ወደ ሀገር እንድትሄዱ። ሁሌ ነው የምንመካከረው ቤት ላይ፣ ሁለተኛ መንገድ አታስቡ ነው ብለ ምከሩ ሌሎቹ። መጀመሪያ ሲሆን ሶስቱ ከምናም ቆይቼ ነው ያሳ ያንተ ነው ኢትዮጵያ የገባሁት። ሶስቱ ከምናም ቆይቼ ነው መጣሁት። ኢትዮጵያ ማለት ነው ከታንዛኒያ 160,000 ተከፍሎ ነው ያሳ ያንተ ገባሁ። ለምንድን ነው ወደዚህ መመለስ የወሰንከው? ኑሮ ነው ኑሮ አላለ። አሁን ከሌ ገነበሩ ልጆች ሁሉም ሰምት አፍሪካ ናቸው። ሌሎቹ ከፍታ ላይ ነው አሉት። እኔ ደግሞ ወደኋላ ከሚቀር እግዚአብሔር ቢያሳካልኝ ብዬ መጥቼ ነበርኩኝ። ግን አሁን እንዳረጋ ያርግ ተመስገን ብዬ ነው ስላየ። ቤተሰብ እዛ ካለ በህጋዊ መንገድ ብትሞክር በፓስፖርት አይቻልም። በፓስፖርት አሁን ለምሳሌ አንተ ቋንቋ ትችላለህ፣ ክስዋሂሊ ትችላለህ፣ እስከ ታንዛኒያ እስከ ማላዊ መሄድ ትችላለህ። አሁን ፓስፖርት እኛ ሀገር ደግሞ ከአምስት ወር በኋላ ነው ጸልፍ እንደዛ ሞክር ጋሚ እንደዛ ሞክር እንጂ ይህንን መንገድ በግር ምክርም ምንድን ነው ለወጣቶች ወደዚህ የሚመጡ ወጣቶች በቃ በህጋዊ መንገድ ይሞክሩ። ፓስፖርት ማምጣት ስለተው ስለራቸው ስለማይተው በህጋዊ መንገድ እንዲሞክሩ ነው ለምናቸው። አመሰግናቸዋለሁ። እግዚአብሔር እርዳችሁ። ይሄ የመጨረሻችሁ አይደለም። ህይወት እንደዚህ ሆናት ፈተና አለ። ፈተና ደግሞ ያስተምራል። ተምራችኋል ብዬ ገምታለሁ። ሰርታችሁ ሰው ትሆናላችሁ። ተስፋ ትቁረጡ። አመሰግናለሁ። እናንተም እግዚአብሔር ይባርክ። በጣም እናመሰግናለን። በጣም ረድተናል። ከፈጣሪ በታች እግዚአብሔር እድሜና ጤና ይስጥልን። የትም ነገር እግዚአብሔር አንተን እያከብር። አሜን። ትልቅ ሰው